መንግስት ግልጽ ሽብር ከፍቶብናል ሲል የፍኖተ ሰላም የአማራ ወጣቶች ማህበር ገለጸ። የአዲስ አበባ ከተማ ህንጻዎች ቀለም ግራጫ እንዲሆን ተወስኗል። ባለሙያዎች ደግሞ ግራጫ ቀለም ድብርትን ያመጣል፣ ህዝቡን በድባቴ ልትፈጁት ነው ወይ እያሉ ነው። በሰፊው እንመለከተዋለን። በምስራቅ አፍሪካ በየ48 ሰከንዱ አንድ ሰው በረሃብ የመሞት አደጋ ተጋርጦበታል ተብሏል። ኢትዮጵያም አንደኛዋ ነች። በእርቅ ወደ ተሻለ ነገር መራመድ ይገባል ሲሉ ብፁዕ ቅዱስ አቡነ ማትያስ ተናግረዋል። እነዚህንና ሌሎች ጉዳዮችን እንመለከታለን። አምባሳደሮቻችን ቆይታችሁ ከኛ ጋር እንዲሆን ግብዣችን ነው። መንግስት ግልጽ ሽብር ከፍቶብናል፣ ትዕግስታችንም ተሟጧል ሲል የአማራ ወጣቶች ማህበር በፍኖተ ሰላም ገልጿል። በመደበኛ አሸባሪነት የባጀው የብልጽግናው ቡድን ወደ ይፋ አሸባሪነቱ ተሸጋግሯል ሲልም መግለጫው ይጀምራል። በመሆኑም የብዙ ወገኖች ቤት እየሰበረ እየገባ መሳሪያ መዝረፉንና ህዝብ ማሸበሩን በይፋ ተያይዞታል። አማራ ክልል በክተት አዋጁ መሰረት መሳሪያ በመማረክ የታጠቀው ሚሊሻ በሬውን ሽጦ ሀገር ያዳነን ገበሬ ቤቱ እየተደበደበ እንደሆነ ተነግሯል። በፍኖተ ሰላም ሆነ በብዙ የአማራ ክልል የብዙዎች ቤት ተፈትሿል። ብዙ ግለሰቦች ታፍነዋል። ከክላሽ እስከ ብሬን ስናይፐር በመንግስት ተዘርፏል ሲል ማህበሩ ገልጿል። የአማራ ወጣቶች ማህበር ከፍተኛ አመራሮችን ጨምሮ ብዙዎች በመሳደድ ላይ ይገኛሉ። ስለሆነም ህዝቡ ነባራዊ ሁነቱንና እርሙን አውቆ የብልጽግናን ቡድን እንዲመክት እናሳስባለን ይላል የፍኖተ ሰላም የአማራ ወጣቶች ማህበር መግለጫ። መንግስት ነገሮችን ግልጽ የማያደርግ ከሆነ ግን ከፍተኛ ቀውስ ሊፈጠር እንደሚችል በየቦታው መላምቶች እየተሰሙ ነው። እንደሚባለው መንግስት መደራደር ይፈልጋል። እምቢ ያሉት የአማራ ኃይሎች ናቸውና እነሱን በጦርነትና በማሳደድ በአፈና እንጨርሳለን ብለው ተስማምተው ከሆነም የአማራ ህዝብ ቁርጡን አውቆ የሚወስነው እንዲሆን ነገሮችን ማጥራት ይቅደም። በተያያዘ የአማራ ህዝብ ደህንነቱ ይጠበቅ ያሉትና የብልጽግናን ወንጀል ቀድመው የሚያጋልጡት እየታፈኑ እንደሆነ ይታወቃል። በዚህም የብርጋዴር ጀኔራል ተፈራ ማሞ አፈናን ጨምሮ የዜጎች እስር፣ እገታና መሰወር እጅግ አሳሳቢና በአስቸኳይ መቆም ያለበት ድርጊት ነው ሲሉ በየአካባቢው የታፈኑና የታሰሩ የፋኖ አባላት በአስቸኳይ እንዲለቀቁ ጥሪ አድርገዋል። የአብኑ ዶክተር ደሳለኝ ጫኔ ገዢው መንግስት በፓርቲ ሰነዶቹ ላይ በግልጽ እንዳመላከተው ፋኖን ኢመደበኛ ኃይል ነው በሚል ፍረጃ እርምጃ እንደሚወስድበት ገልጾ ነበር። ይህንኑም አሁን እየከወነው ነው ብለዋል። ከዚህም ባለፈ ክልሉ አሁን ካለበት የጸጥታና የደህንነት ስጋት ላይ በእንቅርት ላይ ጆሮ ደግፍ እንደሚሆንና ይብሱን ወደ አለመረጋጋት እንዳይመራው ስጋት አለኝ ሲሉም አንስተዋል። በእርግጥ ከፋኖ አደረጃጀት ጋር ተያይዞ መቀረፍ ያለባቸው የእዝ ጠገግና ሰንሰለት፣ የተጠያቂነትና ውጤታማነት ቁጥጥር እንዲሁም ከመደበኛው የህግ ማስከበር መዋቅር ጋር ያለው መስተጋብርና ትስስር መፍትሄ ሊፈለግለት የሚገባው ጉዳይ ነው ብለዋል። ፋኖ ከመንግስት የጸጥታ መዋቅር የጎንዮሽ ወይም እሱን የሚተካ እንዳልሆነና በመደበኛ የዕለት ተዕለት የህግ ማስከበር ውስጥ ምንም ድርሻ የሌለው ይልቁንም አገርና ህዝብ የደህንነት ችግር ውስጥ ሲወድቅ የራሱን መሳሪያ ታጥቆ ከጠላት ጋር የሚፋለም ኃይል መሆኑን ሰፊ ግንዛቤ ለመንግስትም ጭምር መስጠት ያስፈልጋል ሲሉ አስታውሰዋል። በዛ የጭንቅ ወቅት ያለምንም ማመንታት ኃላፊነት ለተቀበለው ብርጋዴር ጀኔራል ተፈራ ማሞ ክብር መስጠት ሀገራዊ ግዴታ ሲሆን ማዋከብ ግን የነውር ጥግ ነው ሲልም የአብኑ የሱፍ ኢብራሂም አክሏል። ቢያንስ ቀጣይ የብልሽት ታሪክ አካል ለመሆን በተአቅቦ ልንጓዘው ያልነውን ርቀት በራሱ ከትግሉ በላይ ረዥምና ፈታኝ የሆነ መምጣቱ አልቀረም። ዛሬ በዚህ ጉዳይ ላይ በግለሰብ ደረጃና በተናጠል ስንናገር ወደኋላ የተጓዝንበትን ርቀት በምልሰት በማሰብና በቁጭት ነውም ብሏል። የእርቅን ጥቅም በመቀበል ወደ ተሻለ ነገር መራመድ ጊዜው የሚጠይቀው ተግባር መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ገልጸዋል። ብፁዕ ቅዱስ አቡነ ማትያስ የ2014 የቅዱስ ሲኖዶስ ምልአተ ጉባኤ በከፈቱበት ወቅት ህዝቡን ወደ እርቅና ወደ ይቅርታ ማምጣት የሃይማኖት አባቶች ቀዳሚ ተግባር ሊሆን ይገባል ብለዋል። ሰላም ለሃይማኖት መጠበቅና ለህዝብ ደህንነት መረጋገጥ ትልቅ ዋጋ እንዳለውም ብፁዕ ቅዱስ አቡነ ማትያስ አውስተዋል። ሰው ሁሉ ሰላምን ቢጠብቅ በሁሉ ነገር ስኬታማ መሆን እንደሚቻል የገለጹት ፓትርያርኩ በሀገሪቱ በተከሰተው ግጭትም ህዝቡ መንገላታቱ እንዳሳዘናቸውም አንስተዋል። አሁን ላይ የሚታየው ነገር ራስን የማስበለጥና የሌላውን የማሳነስ መሆኑን ጠቁመው ይህን ተግባር በማረም በመተሳሰብ በትህትናና በፍቅር መመለስ እንደሚገባም አስረድተዋል። በተጨማሪም ቅዱስ ጉባኤው ራሱን ከማናቸውም አደረጃጀቶች ነጻ በማድረግ ለሁሉም ኢትዮጵያውያን ሰላም መስራትና መጣር ይጠበቅበታል ሲሉም አክለዋል። ቅዱስነታቸው ሰላምና አንድነትን ለማረጋገጥ ጉልበትን እንደ አማራጭ መውሰድ በማቆም የተከሰቱትንም ችግሮች በውይይትና በድርድር ለመፍታት ሁሉም ኢትዮጵያውያን ጥረት እንዲያደርጉም ፓትርያርኩ ጥሪ አስተላልፈዋል።
የአዲስ አበባ ከተማ ህንጻዎች ቀለም ግራጫ እንዲሆን የከተማ አስተዳደሩ ወስኗል። የተናገሩት ሁሉ ያለምንም ጥናት የሚከወንላቸው ጠቅላይ ሚኒስትሩ ባሳለፍነው ሳምንት ስለ አዲስ አበባ የህንጻ ቀለሞች ማንሳታቸው ይታወሳል። ይህን ተከትሎ ነው እንግዲህ ከተማ አስተዳደሩ ይህንን ውሳኔ ያሳለፈው። አዲስ አበባም ግራጫ ትሁን ተብሏል። ግራጫ፣ ነጭና ብርማ ቀለሞች ከኪነ ህንጻ ታሪክ አኳያ ሞደርኒዝም ከናኘበት ከዛሬ 60 ዓመት በፊት በብዙ ሀገራት ተሞክረው ቀለሞቹ በሰው ልጆች ስነ ልቦናና አካል ላይ ከሚያስከትሉት ተጽዕኖ አንጻር በብቸኝነት ጥቅም ላይ እንዳይውሉ የተደረጉ ናቸው ሲልም ኪነ ህንጻ ባለሙያው ጌታሁን ሄራሞ ጽፏል። ከስነ ልቦናዊ ተጽዕኖ አንጻር በተለይም ግራጫ ቀለም ሰፊ ቦታ ከተሰጠው ራስን የማጥፋት ውሳኔን የሚያበረታታ ቀለም መሆኑ በብዙ ጥናቶች የተረጋገጠ ነው። ለዚህም ምክንያቱ ግራጫ ቀለም ሲያይል ድባቴን ፈጥሮ ሰዎች ከራሳቸው ወጣ ብለው እንዳያስቡ የሚያደርግም እንደሆነ ገልጸዋል። በተለያዩ ቀውሶች ለተከበበ ማህበረሰብ ድባቴን የሚፈጥሩ ቀለሞች እንካችሁ ማለት በእንቅርት ላይ ጆሮ ደግፍ እንደ መጥራት ይቆጠራልም ብለዋል። የአንድ ከተማ ቀለም ከመወሰኑ በፊት በከተማው ማስተር ፕላን ውስጥ እቅዱ መካተት እንዳለበትም ያነሳሉ። የአዲስ አበባ ከተማ ማስተር ፕላን ደግሞ ቀለምን በተመለከተ የሚለው አንዳችም ነገር የለውም። በማስተር ፕላኑ የሌለውን መርህ ለመተግበር መሞከር በራሱ አጠያያቂ ነው። አንድ ህንፃ ከመገንባቱ በፊት ልክ እንደ ግንባታ ፈቃድ የቀለሙን ፈቃድ በቅድሚያ ዲዛይን ውስጥ ተካቶ ይጠናና ውሳኔ ይሰጣል። ስለዚህ የትኛውም የከተማ ቀለም ከመወሰኑ በፊት በማስተር ፕላኑ መታቀፍ አለበት። ይህ ባልሆነበት የከተማ ቀለም መወሰን እንደ ህገ ወጥ ግንባታ መቆጠር አለበት ይላል ባለሙያው። አቅሙ ካለ ከሁሉም አስቀድሞ ማስተር ፕላኑ ውስጥ መካተት እንዳለበት አንስተዋል አርክቴክቱ። በምስራቅ አፍሪካ በየ48 ሰከንዱ አንድ ሰው በረሃብ የሞት አደጋ ተጋርጦበታል ተብሏል። ኦክስፋም እና ሴቭ ዘ ችልድረን ባወጡት ሪፖርት በድርቅ በተጠቁ ኢትዮጵያ፣ ኬንያ እና ሶማሊያ በየ48 ሰከንዱ አንድ ሰው በረሃብ የሞት አደጋ ተጋርጦበታል ብለዋል። ሪፖርቱ ዓለም መከላከል የሚችላቸው ተደጋጋሚ አደጋዎችን መከላከል አለመቻሉን አጉልቶ ያሳያልም ተብሏል። በሶማሊያ እና በኢትዮጵያ ወደ ግማሽ ሚሊዮን የሚጠጉ ሰዎች ረሃብ በሚመስል ሁኔታ ውስጥ ይገኛሉ ይላል ሪፖርቱ። በኬንያ ደግሞ 3.5 ሚሊዮን ሰዎች ከፍተኛ ረሃብ እየተሰቃዩ ነው። በሶስቱ ሀገራት ለከፍተኛ ረሃብ የተዳረጉ ሰዎች ቁጥር ባለፈው ዓመት ከነበረበት ከ10 ሚሊዮን ወደ 23 ሚሊዮን አድጓል። በተደጋጋሚ ለቀረበው አስቸኳይ ድጋፍ በጣም በሚያሳዝን ሁኔታ የተገኘው የገንዘብ ድጋፍ ዝቅተኛ ነውም ተብሏል። እንደ ሪፖርቱ ከሆነ በአየር ንብረት ለውጥ ምክንያት፣ በተከሰተ ድርቅ፣ በግጭቶች ምክንያት ሰዎች ከቤት ንብረታቸው መፈናቀላቸውን እና የኮቪድ-19 ኢኮኖሚያዊ ቀውስ ምክንያት ሰዎች ችግሩን እንዳይቋቋሙ አድርጓል ይላል። የዩክሬን ጦርነትም እየጨመረ የመጣውን የምግብ ዋጋ ማናር ችግሩን አወሳስቦታል። በተደጋጋሚ ማስጠንቀቂያ ምልክቶች ቢሰጡም የዓለም መሪዎች በጣም ከመዘናጋታቸው ሌላ የሰጡት ምላሽ አነስተኛ በመሆኑ በሚሊዮን የሚቆጠሩ ሰዎች ለከፍተኛ ረሃብ ይጋለጣሉም ተብሏል። የተባበሩት መንግስታት ድርጅት ለኢትዮጵያ፣ ለኬንያ እና ለሶማሊያ ከተጠየቀው የ4.4 ቢሊዮን ዶላር ገንዘብ ውስጥ ማግኘት የቻለው 2% 93.1 ሚሊዮን ዶላር ብቻ ነው። ባለፈው ወር ለጋሾች 1.4 ቢሊዮን ዶላር ለመስጠት ቃል ቢገቡም ከዚህ ውስጥ 378 ሚሊዮን ዶላሩ ብቻ ነው የተሰጠው። ኦክስፋም እና ሴቭ ዘ ችልድረን የጂ7 አባል ሀገራት መሪዎች ለተባበሩት መንግስታት ድርጅት የእርዳታ ጥያቄ ምላሽ እንዲሰጡ ጠይቀዋል። ሰዎች እየተራቡ ያሉት ዓለም የምግብ ወይም የገንዘብ እጥረት ስላጋጠማት ሳይሆን በፖለቲካዊ ውድቀት ምክንያት ነው ሲልም ሪፖርቱ ያክላል። ከዚህም ጋር በተያያዘ በጦርነት ሳቢያ ለተጎዱ አካባቢዎች የሚውል የ300 ሚሊዮን ዶላር ድጋፍ ስምምነት ከዓለም ባንክ ጋር ኢትዮጵያ እንደፈጸመች የገንዘብ ሚኒስቴር አስታውቋል። በጦርነት ለተጎዱ ክልሎች ማቋቋሚያና ፈጣን ምላሽ ለመስጠት ይውላል የተባለው ይኸው የ300 ሚሊዮን ዶላር ድጋፍ ስምምነት በዓለም ባንክ የኢትዮጵያ፣ የሱዳን፣ የደቡብ ሱዳን እና የኤርትራ ካንትሪ ዳይሬክተር ኦስማን ዲዮን እና በገንዘብ ሚኒስቴር አህመድ ሽዴ አማካኝነት ተፈርሟል። ፕሮጀክቱ በአማራ፣ አፋር፣ ትግራይ፣ ኦሮሚያ እና ቤንሻንጉል ጉሙዝ ክልሎች የሚተገበር ሲሆን በጦርነት የተፈናቀሉ ማህበረሰቦችን ለማቋቋም መሰረታዊ አገልግሎታቸው የተናጋባቸው የህብረተሰብ ክፍሎች ቀጥታና አፋጣኝ ምላሽ ለመስጠት የሚያስችል ነው። አሜሪካ በፕሬዝደንቷ ጆ ባይደን በኩል የአገሪቱ ወታደሮች ዳግም በሶማሊያ እንዲሰማሩ ትእዛዝ ሰጥታለች። አገሪቱ ከዚህ ቀደም ወታደሮቿን በሶማሊያ ያሰማራችው የሶማሊያ ብሔራዊ ጦር ሰራዊትን በማደራጀት በማሰልጠንና ከአልሸባብ ጋር በሚደረገው ውጊያ ለማማከር በሚል ነበር። ነገር ግን ከባይደን በፊት የነበሩት የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ በሶማሊያ ቀደም ሲል ተሰማርተው የነበሩ የአሜሪካ ወታደሮችን ከአገሪቱ ጠቅልለው እንዲወጡ ማድረጋቸው አይዘነጋም። የወቅቱ የአሜሪካ ፕሬዚደንት ጆ ባይደን ሶማሊያ እሁድ ዕለት አዲስ ፕሬዚደንት መምረጧን ተከትሎ የአገራቸው ወታደሮች እንደገና በሶማሊያ እንዲሰማሩ ትእዛዝ ሰጥተው የነበረ ሲሆን ይህንኑ ትእዛዝ 10ኛው የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ በደስታ እንደሚቀበሉት መግለጻቸውን መረጃዎች ያሳያሉ። አሜሪካ በፕሬዚደንት ዶናልድ ትራምፕ አገዛዘም
የመን ከሶማሊያ ያስወጣቻቸው ወታደሮች ብዛት 700 ያህል ነው። አሜሪካ ወታደሮቿን ከሶማሊያ ብታስወጣም ፔንታጎን ግን እዋጋለሁ በምትለው አልሸባብ ኢላማዎች ላይ የድሮን ጥቃት ስትፈጽም ቆይታለች። አሁን በባይደን ትእዛዝ የተሰጠውና በአዲስ የሶማሊያ ፕሬዚደንት ተቀባይነት ያገኘው እቅድ መሰረት አሜሪካ ወደ ሶማሊያ የምታሰማራቸው ወታደሮች ብዛት ከ500 እንደሚበልጥም ተነግሯል። ፊንላንድና ስዊድን የዓለም ትልቁን ወታደራዊ ህብረት ለመቀላቀል በይፋ ጥያቄ ማቅረባቸውን አረጋግጠዋል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ፊንላንድና ስዊድን የዓለም ትልቁን ወታደራዊ ህብረት ለመቀላቀል በይፋ ጥያቄ ማቅረባቸውን አረጋግጠዋል። የኔቶ ጥምረት አባል ለመሆን ያቀረቡት ማመልከቻ በ30ዎቹ አባል ሀገራት የሚታይ ሲሆን ሂደቱ 2 ሳምንታትን ሊፈጅ እንደሚችል ተናግሯል። ቱርክ ሀገራቱ የአሸባሪዎች ማፊያ ናቸው በማለት ኔቶን ለመቀላቀል የሚያደርጉትን እንቅስቃሴ ደጋግማ መቃወሟ ይታወሳል። የአሜሪካው ፕሬዚደንት ጆ ባይደን፣ የስዊድን ጠቅላይ ሚኒስትርና የፊንላንድ ፕሬዚደንት በዋይት ሀውስ እንደሚገናኙም እየተነገረ ነው። የሁለቱ ሀገራት መሪዎች ኔቶን ለመቀላቀል እያደረጉ ስላለው ሂደት ከባይደን ጋር ይወያያሉም ተብሏል። አሜሪካ ሀገራቱ የኔቶ አባል እንዲሆኑ ከፍተኛ ድጋፍ እየሰጠች ከምትገኝ ሀገር አንዷ ነች። ኔቶን መቀላቀል በማሰቧ ከዩክሬን ጋር ጦርነት ውስጥ የምትገኘው ሩሲያ አሁንም ወታደራዊ ኦፕሬሽን እያካሄደች ነው። ሩሲያ፣ ፊንላንድና ስዊድን ኔቶን የሚቀላቀሉ ከሆነ አጸፋዊ እርምጃ እንደምትወስድ እየዛተች ነው። ይህን ተከትሎም ፊንላንዳውያን በገፍ ወታደራዊ ስልጠናዎችን እየወሰዱ ነው። እንደ ዩክሬን ልንወረር እንችላለን በሚል የሀገሪቱን ጦር በመቀላቀል በፈቃደኝነት ወታደራዊ ስልጠናዎችን እየወሰዱ እንደሚገኙ አልጀዚራ ዘግቧል። አምባሳደሮች፣ ለዛሬ ያልናቸው ዜናዎች እነዚህ ናቸው። ቆይታችሁ ከኛ ጋር ስለነበርና አመሰግናለን። ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብ ሁኑ።